እሺ ሰላም ባለፈው ያቆምነው ሬጉላር ፖሊጎንስ ከሚለው ነበረ ኒው ካሪክለሙ ማለት ነው። ባይ ዘ ኤንድ ኦፍ ዲስ ዩኒት ዩ ዊል ቢ ኤብል ቱ አይዴንቲፋይ ሬጉላር ፖሊጎንስ፣ ሶልቭ ፕሮብለምስ ኦን ኤሪያ ኤንድ ፔሪሜትር። ሬጉላር ፖሊጎኖች ላይ ኤሪያ እና ፔሪሜትር እንሰራለን። ከዛ ፋይን ሜዥር ኦፍ ኢች ኢንተሪየር ኤንድ ኤክስቴሪየር አንግል ፎርሙላዎች አሉ፣ እነሱ እናያለን። ዘን ዊ ዊል ኤክስፕሌን ፕሮፐርቲስ ኦፍ ሬጉላር ፖሊጎንስ ማለት ነው። የመጀመሪያው ስናይ ምን ይላል? In the previous grades you studied different plane figures like triangles, quadrilaterals, rectangle, square and rhombus ማለት ነው, and circles. here እንዴት ነው ፔሪሜትራቸውን የኢች ፊገር ልናገኝ የምንችለው የሚለው እናያለን። እና ደግሞ ሬጉላር ፖሊጎን ምንድን ነው? የሆነ ፖሊጎን ሬጉላር እንድንለው የሚያስፈልጉን ፕሮፐርቲዎች ምን ምንድን ናቸው የሚለው እናያለን። 6.1 sum of interior angles of a convex polygon ይላል። መጀመሪያ ኮንቬክስ እና ኮንኬቭ እንዴት አድርገን ነው የምንለየው የሚለው እናያለን። 6.1 ላይ a polygon is a simple closed plane figure formed by 3 or more line segments. so minimum line of segments የሚያስፈልገን ፖሊጎን እንድንለው 3 ናቸው ማለት ነው። ሶ ከምን ይጀምራል ማለት ነው? ፖሊጎን ከትራያንግል ነው የሚጀምረው። no two of which in succession are collinear. collinear መሆን አይችሉም። they must form some kind of angle ማለት ነው። the line segments forming the polygon are called side እንላቸዋለን። and each angle እዚህ እንደምታዩት ደግሞ ምንድነው? vertex ነው ማለት ነው። the angles formed inside the polygon are called interior angles. then እነዚህን ኤክስተንድ አድርገን ምን ስላው ደግሞ ለምሳሌ ወደ ላይ አሁን ይሄንን በ180 ዲግሪ ኤክስተንድ ያደረኩት ነው፣ ይሄኛውንም በ180 ዲግሪ ኤክስተንድ ያደረኩት ነው። ዘን በዚህ የሚፈጠረው አንግል ደግሞ ምን እንለዋለን ማለት ነው? ኤክስቴሪየር አንግል እንለዋለን ማለት ነው። አሁን እያንዳንዱን እንዴት ነው ኤክስቴሪየር አንግል ካልኩሌት የምናደርገው፣ እንዴት ነው ኢንተሪየር አንግል ካልኩሌት የምናደርገው የሚለውን እናያለን ማለት ነው። for instance triangle 3 side ነው ያለው, which is the simplest polygon ምክንያቱ the least number of side ያለው ምን ስለሆነ ማለት ነው? triangle ስለሆነ ማለት ነው። other polygons are quadrilaterals, 4 side ያላቸውን quadrilateral እንላቸዋለን and 5 side ያላቸውን ደግሞ pentagon. then የራሳቸው የሆነ ስም አላቸው። 6 7 ያለ ሲሄድ ሄክሳጎን፣ ሄፕታጎን፣ ኦክታጎን፣ ኖናጎን ምናምን እያለ ይሄዳል ማለት ነው። ሂር ኮመን ኔሚንግ ስንሰጥ ኤን ናምበር በጎን ጎን ብለን ብናስቀምጥ ዘን ኤንድ ደግሞ ዘ ናምበር ኦፍ ሳይድ ይሆናል ማለት ነው። ኦኬ ሶ 3 ሲሆን ትራያንግል ነው፣ ኳድሪላተራል ዘን ፔንታጎን፣ ሄክሳጎን፣ ሄፕታጎን እያለ እስከ ዴካጎን መሄድ ይችላል ማለት ነው። ሶ ትራያንግል የምንለው እንደዚህ አይነቱ ነው። 3 ሳይድ ነው ያለው እንደምታዩት። at the same time how many vertices አለው ማለት ነው? ሲንጉላሯ አንዷ ቨርቴክስ ትባላለች። ኦኬ ቨርቴክስ ትባላለች። and plural ፎርሙ ደግሞ ኦር ብዙ ቨርቴክስ ሲኖረው ደግሞ ምን እንላለን? ቨርቲስ እንላቸዋለን ማለት ነው። ኦኬ so it's similar. እዚህ ጋር እንደምታዩት 1 2 3 ቨርቴክስስ ኦር ቨርቲስስ ይኖራል ማለት ነው። ኳድሪላተራል ደግሞ 4 ይኖራል። so the number of vertex and the number of side is equal ማለት እንችላለን ማለት ነው። so if a polygon has n number of sides then it has the same number of what vertices ማለት ነው። ፔንታጎን ከሆነ እንደምታዩት 1 2 3 4 5 እንትን ይኖራል፣ ቨርቲስ ይኖራል ማለት ነው። ሄክሳጎን ሲሆንም እንደዛ 6 ጎን አለው። then it has how many vertices? 6 vertices ማለት ነው። 3 4 5 and 6 ማለት ነው። right so በዚህ መልኩ እናያለን። ኤግዛምፕል ሂር ምን ይለናል? how many sides and vertices does a hexagon have? አሁን ሄክሳጎን ስንል ኔሞችን ማስታወስ መቻል አለባችሁ። ኖርማሊ መልመድ መቻል አለባችሁና ሄክስ ሲባል 6 መሆኑን መታወቅ አለበት። ሶ ሄክሳጎን ማለት
ኢትስ ናምበር ኦፍ ሳይድ ስንት ነው? 6 ነው ማለት ነው። ላይክ ዲስ 6 ከሆነ ሃው ሜኒ ቨርቲስ ይኖረዋል ኦር ሃው ሜኒ ኢንተሪየር አንግል ይኖረዋል ነው እያለን ያለው። ኤንድ አዝ ዊ ሴድ አባቭ ናምበር ኦፍ ሳይድ ኤንድ ናምበር ኦፍ ኢንተሪየር አንግል ኢኳል ነው ብለናል። ዴርፎር ሃው ሜኒ ቨርቲስ ለሚለው 6 ቨርቲስ ይኖረዋል ማለት ነው። ከሳይዱ ነው የምናወጣው። ሶ ሄክሳጎን ኢዝ አ ፖሊጎን ዊዝ 6 ሳይድስ ኤንድ ኢት ሃዝ 6 ቨርቲስስ ማለት ነው። ሌላ ሄር ኤክሰርሳይዝ አለ የተወሰኑትን እኔ ሃው ሜኒ ሳይድስ ኤንድ ቨርቲስስ ዳዝ ኤ ኖናጎን ሃቭ። ኖና ማለት 9 ነው አይደለ? ኖና ማለት ፕሪፊክሱ ኖና ማለት ኢትስ 9 ዴርፎር ናምበር ኦፍ ሳይዱ 9 ከሆነ ቨርቲሱም ስንት ይሆናል ማለት ነው? 9 ይኖረዋል ማለት ነው። ሌላኛው ዋት ኢዝ ዘ ኔም ኦፍ አ ፖሊጎን ዊዝ 10 ሳይድስ። 10 ማለት ደግሞ ዴካ ነው ብለናል ራይት? ዴካ ነው ብለናል። ሶ ዴካ ከሆነ ዊ ጀስት አድ ጎን ኦን ኢት ማለት ነው። ይሄ እንትን አያስፈልግም ዊ ካን ጀስት ሴይ ዴካ ጎን። ድሮ አን ኦክታጎን ዩዚንግ አ ሩለር ራይት? ኦክታጎን መጀመሪያ ምን ማለት እንደሆነ ማወቅ ለሚያስፈልገን ኢትስ 8 ዴርፎር ሳይዶች እናስቀምጣለን ማለት ነው። 3 4 5 6 7 and 8 so this is I can say this is an octagon. ኢንተሪየር አንግሉም 9 ይሆናል ማለት ነው። when a triangle is cut off from a quadrilateral by a straight line which passes through vertices, write down the names of the possible polygons to be formed. so here ምን እያለን ነው መጀመሪያ መረዳት አለብን ጥያቄው። when a triangle is cut off from a quadrilateral quadrilateral ማለት 4 ጎን ነው ያለው or 4 number of ጎን ነው ያለው። so መጀመሪያ let's assume the quadrilateral in question is rectangle right? or it can be square too but let's take rectangle ብለን ከወሰድን ነው then what it's saying is a triangle is being cut off right? by a straight line which passes through the vertices. so a straight line triangle ነው እየወጣ ያለው triangle is being cut off ብሏቸዋል። ነገር ግን by what ለሚለው እዚህ ጋር a straight line which passes through vertices. so ቨርቲሶቹ እነዚህ ናቸው አይደለ? እነዚህ ናቸው ቨርቲሶቹ and there is a straight line that passes through them. በእነሱ ሊያልፍ የሚችለው straight line ደግሞ ምን ሲሆን ነው? ዳያጎናል ነው አይደለ? ለምሳሌ ከዚህ ቨርቲስ ወደዚህ ቨርቲስ straight line ስንስል it becomes what? a diagonal right? and then when we put a diagonal like this እዚህ ላይ triangle 1 ተፈጠረ። እዚህ ጋር ደግሞ እዚህ ጋር ደግሞ triangle 2 ተፈጠረ ማለት ነው right? now ምንድነው የሚለው write down the names of the possible polygons to be formed. so what possible polygons can be formed here? a triangle and a quadrilateral. triangle አለ quadrilateral ሌላም በዚህ ከጨመርን we will have 4 triangles and 1 full quadrilateral ማለት ነው right? and here we have right angle triangle. እዚህ ጋርም ካያችሁ ይሄን ብቻ ፎከስ ካደረግን እና ሌሎቹን ካጠፋን we will have a right angle triangle ማለት ነው ገባ? so እንደዚህ እናረጋለን። ከዛ ቀጥሎ ኮንቬክስ እና ኮንኬቭ የምንለው ፖሊጎን ምን አይነት ነው የሚለው እናያለን። a polygon is said to be a convex polygon when the measure of each interior angle is less than 180 degree. convex የምንለው አይነት ፖሊጎን ምንድነው? ቨርቲሶቹ or ኢንቴሪየር አንግሎቹ ሁሉም each ማለት ነው less than 180 ዲግሪ ሲሆኑ ነው ይለናል። ለምሳሌ አሁን ትራያንግልን ብንወስድ right? እነዚህ በሙሉ less than 180 ናቸው because the sum of the angles of a triangle interior አንግላቸው 180 ዲግሪ ነው። ይሄ ፋክት ነው right? prove ማድረግ ትችላላችሁ but it's a known fact or it's a postulate prove የተደረገ ነው። so triangle 3 ጎን ያለው ፖሊጎን 180 ነው the summation of its interior angles. then ከዚህ ተነስተን ነው ለሬክታንግልም ለኳድሪላተራል ለኤኒ ኳድሪላተራል or ፔንታጎን ሄክሳጎን ያሉ ለሚሄዱት በሙሉ
ሳም ኦፍ ኢንቴሪየር አንግላቸውን የምናውቀው ከትራያንግል ተነስተን ነው። ኦኬ ሶ 180 this is one form of it's one form of convex polygon ማለት ነው because each end ሳሜሽኑ 180 ከሆነ እያንዳንዱ ከ180 በታች ናቸው ማለት ነው right so one example rectangle ብትወስዱ or any quadrilateral ብትወስዱ rectangle ምንድን ነው all its vertices are 90 degree right a 90 degree is less than 180 it's no so in this case ምን ማለት ነው convex polygon ነው ማለት ነው so when the measure of each interior angle is less than 180 we call it convex however where a polygon is said to be concave polygon when there is at least one interior angle whose measure is more than 180 degree now ይሄ 180 ከሆነ የዚህ ኦፖዚት ሁሉም ከ180 ዲግሪ በላይ መሆን አለበት ብላችሁ አስዩም እንዳታደርጉ ነው ኮንኬቭ ፖሊጎን የምንለው ኢቭን ሁሉም አንግሎቹ ሌዛን 180 ሆነው ዋን ብቻ አንዱ ብቻ ግሬተር ዛን 180 ከሆነ or more than 180 ዲግሪስ ከሆነ we call it concave ማለት ነው so convex plane or convex የሆነ ፖሊጎንን ወደ concave ለመቀየር we just have to modify one vertex ማለት ነው አንዱን vertex ብቻ ከ180 ዲግሪ በላይ ካደረግነው it becomes a concave polygon the vertices of a concave polygon present inwards and also outwards so concave ሲሆን ለምሳሌ እዚህ ጋር ማየት ትችላላችሁ እዚህ ኤግዛምፕል ምን አለ እንደምታዩት ኮንኬቭ ሲሆን ኢንዋርድስ ሊሆን ይችላል ኦር ደግሞ ሌላ ፎርም ኦፍ ምን መሳል እንችላለን እንደዚህ ብሎ እንደዚህ ለምሳሌ this is one form of what a convex plane okay I'm sorry a concave polygon concave polygon ማወቂያ ምናልባት እያንዳንዱ ዲግሪ ላይ ሰጣችሁ ይችላል simply ዲያግራሙን አስቀምጠው which one is concave which one is convex ሊሏችሁ ይችላሉ so the best way to find out if a polygon is a convex or a concave ከሆነ vertex ተነስታችሁ ወደ ሌላ vertex straight line ታሰምራላችሁ then when you draw a straight line በሳይዶቹን የሚነካ ከሆነ then that polygon is concave polygon however my touch ማያደርግ ከሆነ or ማይነካ ከሆነ ደግሞ we call it convex ለምሳሌ ይሄን ውሰዱ ትራያንግልን ውሰዱ ከያንዳንዱ vertex ወደ ሌላኛው vertex ላይን አስምሬ በመክር in every case ሁሉ ሳይዱን አይነኩት if they don't touch the side we call it what convex polygon ማለት ነው ለምሳሌ ተመልከቱ ከዚህ ወደዚህ ትራያንግል እንኳን it's very obvious አያስፈልገንም ነገር ግን ኳድሪላተራል ይችል እንደ አዲስ ለሳላት ስለኝ here አይጠፋም ስለኝ ለምሳሌ አሁን እንደምታዩት ኳድሪላተራል አሁን ይሄ የሆነ ሼፕ አለው ሌትስ ድሮ ከዚህ ከአንዱ vertex ወደ አንዱ vertex አሰመርኩ then ከአንዱ vertex ወደ አንዱ vertex now in every case ምንድነው የሆነው ማለት ነው ሌላው straight line ስለሚመጣ ነው ያላሰመርኩት in every case ምንድነው ሳይዱን እየነካ ነው ሳይድ ማለት እነዚህ ናቸው ሳይድ ኦኬ እነዚህን እየነካ አይደለም straight line ከአንዱ vertex ወደ አንዱ vertex ሲሄድ እየነካ አይደለም right so we call this convex ይሄም convex right convex ፔንታጎን መሄድ ትችላላችሁ አምስት ጎን ያለው from each እያሰመርኩ ነው in every case አሁንም እነዚህን ሳይዶች ምን እያደረገ አይደለም እየነካ አይደለም therefore this is also a convex plane ይሄ ግን concave ነው how ለምትሉት እነዚህ ናቸው ሳይዶቹ አስተውሉ እነዚህ ናቸው ሳይዶቹ 6 sides right now each and every possible vertex cross እናድርግ ለምሳሌ ከዚህኛው vertex ወደዚህ ሲሄድ አንድ ላይን አለኝ ከዚህኛው vertex ወደዚህ ሲሄድ አንድ ላይን አለኝ so far convex ይመስላል ከዚህኛው ሲሄድም አንድ ላይን አለኝ
ከዚህ ወደዚህ ሲሄድም አንድ ላይን አለኝ። however ከዚህኛው ቨርቴክስ ወደዚህኛው ቨርቴክስ ለመምጣት ስሞክር ምን ይፈጠራል? በዚህ ነው አይደል የምመጣው? እንደዚህ ብዬ ነው የምመጣው። so what happened here? ሳይዱን ነካብኝ። ከአንዱ ቨርቴክስ ወደ ሌላው ቨርቴክስ ሲሄድ ሳይዱን ከነካ I call it concave። ሴም ወይ ይሄም ለምሳሌ ከአንዱ ቨርቴክስ አሁን አልነካም። so far so good right? አሁንም አልነካም። however ከዚህ ተነስቼ ወደዚህ መሄድ ከፈለኩ ይሄም ቨርቴክስ ነው፣ ይሄም ቨርቴክስ ነው። ከዚህኛው ቨርቴክስ ወደዚህ ቨርቴክስ መሄድ ስፈልግ ይችኛውን ሳይድ ክሮስ አድርጌ ነው የሚሄደው። when this kind of case happens we call it a concave polygon. Okay, so that's an easy example to see if something is concave or convex። እዚህ እንደምታዩት በዚህ መልኩ ዲግሪው አንዱ ዲግሪ እንደምታዩት ኢንቴሪየር አንግሉ ከ180 ዲግሪ አልፏል። ሂር አልፏል፣ in this caseም አልፏል። አንድ ኦር ቱ ሊሆን ይችላል፣ ግዴታ አንድ ብቻ መሆን የለበትም። so we call that concave። ሁሉም ኢንቴሪየር አንግል ሌዛን 180 ዲግሪ ከሆነ ደግሞ ኮንቬክስ እንለዋለን ማለት ነው። okay, the following could be another description for the above definitions. if none of the side extensions intersects the polygon then the polygon is convex, otherwise it's concave። ከላይ ያስረዳኋችሁ ነው። ኦኬ፣ ከአንዱ ቨርቴክስ ወደ ሌላው ቨርቴክስ ስትሄዱ ኢንተርሴክት የማያደርግ ከሆነ ሳይዱን ወር የማይነካው ከሆነ በአጭር እንግሊዘኛ ነው የገለጸው ላይ ሰብራራው የነበረውን if none of the side extensions intersects the polygon then the polygon is convex። ኢንተርሴክት የማያደርግ ከሆነ however ኢንተርሴክት የሚያደርግ ከሆነ at least one place ግን we call it concave ማለት ነው። here example ምን አለ? is the quadrilateral in figure 6.1 convex or concave? so እዚህ እንደምታዩት ይሄኛው ኮንቬክስ ነው ብለናል። ኮንቬክስ only this hexagon is concave ብለናል። so እሱን መመለስ እንችላለን። the quadrilateral in figure 6.1 is convex since the measure of each interior angle is less than 180. you can check this by each angle using protractor። ያው ፕሮትራክተር ተጠቅሞ እያንዳንዱን ኢንቴሪየር አንግል ሜዥር ማድረግና ሌዛን 180 መሆኑን ሪአሹር ማድረግ ራሳችንን እንችላለን። however ኤግዛም ላይ ፕሮትራክተር ይዘን ማንገባበት ሲቹዌሽን አለ። ኦር ራንደምሊዝም ብለን ስንጠየቅ ምንድነው የምንጠቀመው ማለት ነው? ያችን ከቨርቴክስ ላይን በማስመር if at one point ኢንተርሴክት የሚያደርጉ ከሆነ ኮንኬቭ ይሆናል። ሁሉም ቨርቴክሶች ግን ኢንተርሴክት የማያደርጉ ከሆነ it means their each interior angle is less than 180 degree, then in that case it becomes convex polygon ማለት ነው። እሺ name the following polygons and which of them are convex and concave ያላችሁ ለዩ ብሏል። ሲ አሁን እነዚህን ፕሮትራክተር አምታችሁ ሜጀር ለማድረግ ፖሲብል ላይሆን ይችላል። so in that case what do we use our usual method ማለት ነው። ከአንዱ ቨርቴክስ ወደ ሌላው ቨርቴክስ each possible ማስመር ይቻላል፣ ግን አንዳንዴ በማየት ብቻ መወሰን መቻል አለብን to do it fast ማለት ነው። so እንደምታዩት ከዚህ ቨርቴክስ ወደዚህ ቨርቴክስ መሄድ ስፈልግ ምንም ነገር አልነካም። so ይሄ እንኳን ፕሩቭ አያደርግልኝም። however ከዚህ ተነስቼ ወደዚህ ሲሄድ ግን I'm touching the side here right? እዚህ ጋር ኢንተርሴክት እያደረኩ ነው። so I call it concave ማለት ነው። እዚህ ጋር እንደምታዩት ምንም አይነት ፖሲቢሊቲ የለም። ከአንዱ ቨርቴክስ ወደ አንዱ ቨርቴክስ ስትሄዱ ሁሉ ኢንተርናል ነው የሚሆነው፣ ሳይዱን አይነካም። therefore we call this concave ማለት ነው። I'm sorry, convex. so this is concave, we call this convex. okay, ይሄኛውም እንደምታዩት ፖሲብል አይደለም። so we call this convex as well because each interior angle is less than 180. ፖሲብል ካለ ኮንኬቭ ይሆናል፣ ካልሆነ ደግሞ አይደለም ማለት ነው። so ይሄ obviously ከዚህ ወደዚህ ስትሄዱ it touches the side, so we call it concave ማለት ነው። ይሄኛውም እንደምታዩት it's very obvious ከዚህ ወደዚህ ልሂድ ብል ብዙ ጊዜ ሳይዶችን ይነካል፣ then I call it concave ማለት ነው። ይሄም ተመሳሳይ ነው። ከዚህኛው ቨርቴክስ ለምሳሌ ከዚህኛው ቨርቴክስ ወደዚህኛው ቨርቴክስ ሊድ ብል መስመር ባሰም እዚህ ጋር ይነካዋል፣ therefore concave ይሆናል ማለት ነው። so በዚህ መልኩ ነው ዲሳይድ የምናደርገው። it's a very easy process ማለት ነው ዋና ሐሳቡ ከተረዳ። በመጨረሻ የምናያት እቺን ሲምፕል ፓርት ነው። እዚህ ጋር እንደምታዩት ምን እያለን ነው?
ሳም ኦፍ ኢንቴሪየር አንግልስ ኦፍ ኮንቬክስ ፖሊጎን። አሁን ኢንቴሪየር አንግል ሳሜሽን የምንሰራው ፖርሽናችን ኦር መታወቅ አለበት ሊሚታችን። ኮንቬክስ ፖሊጎን ላይ ሊሚትድ ነን። ኦኬ ዊ ፎከስ ኦንሊ ኦን ኮንቬክስ ፖሊጎንስ። ሳም ኦፍ ኢንቴሪየር አንግል ማለት ለምሳሌ ትራያንግልን ከወሰድን ሌትስ ሴይ ኤ እንበለው ይሄኛውን ቢ እንበለው ይሄኛውን ሲ ብንለው ኤ ፕላስ ቢ ፕላስ ሲ ማለት ነው። ኢንቴሪየር አንግል ማለት ሁሉንም ቨርቴክሶቹን ደምሮ ሪዛልቱን ማወቅ ማለት ነው። ሃዌቨር ኳልኩሌት የምናደርግበት ሜዥር አድርገን ከመደመር ይልቅ ሌሎች ሜቶዶች አሉ። ሶ ሃው ዱ ዊ ዱ ዛት የሚለውን ነው የምናየው። እዚህ አክቲቪቲ እንደምታዩት ዋት ኢዝ ዘ ሳም ኦፍ ኢንቴሪየር አንግልስ ኦፍ ትራያንግል ኦብቪየስሊ 180 ነው። ኳድሪላተራል 360 ነው። ሶ ሃው ዱ ዊ ፋይንድ ዘ አዘርስ? ለምሳሌ ሳይዶቹ እየበዙ ሲመጡ ለምሳሌ 5 ሳይድ 6 ሳይድ ሲኖረው 6 ቨርቲስ ይኖራል። ሃው ዱ ዊ አድ ዛት የሚለውን ነው እዚህ ጋር የምናየው። እዚህ ጋር ፕሩፊንግ ሜተዶች እየተጠቀመ ነው። in how many triangles we divide the pentagon? so አሁን እዚች ጋር አንድ ሐሳቡን ብቻ ልንገራችሁ ዘን we will go to the formula። ምንድነው የምናደርገው? ሳይዶቹ ያደጉ በሚመጡ ሰዓት ለምሳሌ እኛ የምናውቀው ኢንቴሪየር አንግል ሳም ኦፍ ኢንቴሪየር አንግል ምንድነው? ትራያንግል ነው አይደል? እሺ የሬክታንግልንም ኦር የኳድሪላተራልንም ሞስትሊ እናውቃለን። ሃዌቨር ፔንታጎን የሆነ ሲመጣ 1 2 3 4 5 ሲሆን 1 2 3 4 5 6 ሲሆን ዘን ኢንተርናል አንግሎቹ የበዙ በሚመጡበት ሰዓት ምንድነው የምናደርገው የሚለው ይሄኛው 180 ከሆነ ሳም ኦፍ ኢንቴሪየር አንግሉ 180 ከሆነ ከዚህ ነው የምንነሳው። ይሄ 180 ዲግሪ ከሆነ ዋናው ሜተዳችን ምንድነው? ሌላ ፖሊጎን ሲመጣ ሃው ሜኒ ትራያንግል ማውጣት እንችላለን የሚለውን ራሳችንን ጠይቀን ይዘን ማውጣት የምንችላቸውን አማውንት ኦፍ ትራያንግልስ አድ እናደርጋለን ማለት ነው። ኢን አዘር ወርድስ ለምሳሌ ሬክታንግልን ብዙ ነው ብለን አስዩም እናድርግና ሃው ዱ ዊ ካልኩሌት ኢት ዩዚንግ ትራያንግል ካልን ይሄን ዲቫይድ እናደርገዋለን ማለት ነው። ሶ እዚህ ጋር ስንት ትራያንግል ማውጣት እችላለሁ ማለት ነው? ዊዝ ዋን ዳያጎናል ሁለት ትራያንግል ማውጣት እችላለሁ። ትራያንግል 1 እዚህ እንደምታዩት አለ፣ ትራያንግል 2 ሂር። ሶ ካልኩሌት ሳደርግ ምንድነው ማደርገው ማለት ነው? ሲንስ አይ ካን ፋይንድ 2 triangles 180 ታይምስ 2 አደርገዋለሁ ማለት ነው። ሶ ቶታል ኢንቴሪየር አንግሉ በዚህ መልኩ ማግኘት እንችላለን። 360 ዲግሪ ነው ማለት እንችላለሁ ማለት ነው። ራይት ኦኬ። ሃው አባውት 5 ሲሆኑስ? ራይት 5 ሲሆኑ ደግሞ ምን ያህል እንትን ማውጣት እችላለሁ ለሚለው እንደምታዩት 1 2 3 ትራያንግል ማግኘት እችላለሁ። ራይት 3 ትራያንግል ማግኘት እችላለሁ። እዚህ ጋር ማስተዋል ያለባችሁ ዳያጎናሎቹ ክሮስ ማድረግ የለባቸው እርስ በርሳቸው ቢኮዝ ኢን ዚስ ኬዝ እንደዚህ አድርጌም 1 2 3 4 ትራያንግል አወጣሁ ማለት እችላለሁ። that's not allowed ኦኬ። ክሮስ የሚያደርግ ዳያጎናል አይቻልም። አንድ እርስ በርሳቸው ክሮስ የማያደርጉ ዳያጎናሎች ብቻ ነው የምንስለው። so here I have triangle 1 I have triangle 2 I have triangle 3 therefore internal angle is 3 times 180 ዲግሪ ነው because የአንዱ ትራያንግል 180 ስለሆነ so ስንት አገኛለሁ ማለት ነው? 540 ዲግሪ I suppose 18 በ3 54 መሰለኝ። so በ540 ዲግሪ ያገኛል። ተመሳሳይ ሁኔታ ሄክሳጎን ላይም እንደዛ ነው የምንሰራው። therefore the main question ምን መሆን አለበት ማለት ነው? any ጎን በሚሰጠን ሰዓት number of ጎኑን ካወቀን በኋላ how many side እንዳለው ካወቀን በኋላ then we say ምን ያህል ትራያንግል ነው ከዛ መውጣት የሚችለው and that is the formula is n minus 2 ኦኬ። እንደምታዩት እዚህ 3 ሳይድ ሲኖረው 3 minus 2 1 ትራያንግል ነው ያለው ታይምስ 180 እናደርጋለን ማለት ነው። we get 180 ሁለት በሚኖረው ሰዓት ደግሞ 4 ሳይድ አለው 4 minus 2 2 ትራያንግል እናወጣለን ማለት ነው ታይምስ 180 360 right so በዚህ መልኩ ነው ካልኩሌት የምናደርገው። so triangle is the base for everything ያልኳችሁ ቅድም እሱን በማሰብ ነው። so our final formula ምንድነው ማለት ነው? our final formula n minus 2 times 180 degrees
is sum of interior angle. Okay, sum of the interior vertices n minus 2 times 180. ለምሳሌ 10 ጎን ካለው ዴካ ጎን ከሆነ ለምሳሌ ምን እናደርጋለን ማለት ነው? ሳሜሽኑን ለማለት 10 minus 2 times 180. ኦኬ ሶ 8 times 180 ዲግሪ የሚሰጠን the sum of internal angle. why ከ10 ጎን ያለው ዴካ ጎን ፖሊጎን 10 minus 2 8 ትራያንግል ማውጣት ስለሚችል ነው ራይት 8 ትራያንግል ማውጣት ስለሚችል በ180 ባዝቼም ይመጣልኝ ሪዛልት becomes the sum of the interior angle ማለት ነው። እነዚህን ኤክሰርሳይሶች እኔ how many triangles can be made for a heptagon? so heptagon ማለት 6 ጎን ነው ያለው 1 2 3 4 5 6 then let's say 7 እዚህ ጋር therefore ያው ቆንጆ አይደለም ሄፕታጎኑ ግን anyway ኮንኬቭ መሳል ነው ዋናው ኮንቬክስ ኮንኬቭ ነው መሆን ያለበት ፖርሽናችን ኮንቬክስ ነው ኮንኬቭ መሆን የለበትም ለማለት ፈልጌ ነው therefore እዚህ ሄፕታጎን ላይ ምን ያህል ትራያንግል መፈጠር ይችላል ነው እያለን ያለው ምን ብለናል n minus 2 ነው the amount of triangle therefore ሄፕታ ማለት by the way 7 ነው therefore 7 minus 2 5 triangle ማውጣት ይችላል ማለት ነው so what is the sum of the interior angle ከተባልኩ simply በ180 ማባዛት ነው because one triangle 180 ዲግሪ ስለሆነ ሜዠሩ በ5 አባዛው የሚሰጠኝ ሪዛልት the sum of the measure of its interior angle ይሆናል ማለት ነው so መያዝ ያለብን n minus 2 times 180 የሚለውን መረሳት የለበትም n minus 2 is the number of triangle we can find and 180 is the measure of triangles and we multiply that we find the sum of the internal measurement ማለት ነው so ይሄ መረሳት የለበትም እንደምታዩት n minus 2 times 180 የሚለውን ፎርሙላ ለማስቀመጥ ነው ያው sum of the measure of interior angles of n sided polygon is equal to n minus 2 times 180 እዚህ ኤግዛምፕሎች አሉ እነዚህን ኤክሰርሳይዝ እንድትሰሯቸውና እንድታያቸው ለምሳሌ number 4 an architect designed to construct a recreation area of a school with a heptagonal shape with each interior angles are put in increasing order each differs from the next by 25 find the measure of the smallest interior angle of the given heptagon to the nearest tenth of degree ይላል እቺን እንደ ሆምወርክ ያዟትና ቀጣይ ስንሰራ እንትን እንላታለን ማለት ነው ሰርተን እንቀጥላለን ወደ 6.2 እዚህ ያሉት ቀላል ስለሆኑ ነው ዝም ብለ ራሳችሁ ኤክሰርሳይዝ ማድረግ ትችላላችሁ ለምሳሌ ሳሙ 1440 ከሆነ how many sides does the polygon have የሚለው simply n minus 2 times 180 1440 ከሆነ ነው እያለን ያለው 1440 ከሆነ therefore n ስንት ነው therefore ለ180 እናካፍላለን ይሄን it's simple arithmetic በሚል ነው የተውኩት therefore n minus 2 is equals to ይሄ የሚሰጠን ሪዛልት ይኖራል 144 ለ18 የሆነ ይሰጠናል therefore minus 2 ወደዚህ plus 2 እናደርጋትና total number of sides እናገኛለን ማለት ነው so it's very simple ይሄኛውም n side እና ኖናጎልና 12 ሲሆን የሚለው ስሩ ነው የሚለው but this is a little bit complicated so እቺኛዋን ሰርታችሁ እንድትመለሱና ቀጣይ አብረን እንሰራታለን ኔክስት ደግሞ sum of exterior angle ቀደም ያየነው ውስጣዊው ነው አሁን ደግሞ ውጫዊ angle of a convex polygon እንዴት እንሰራለን የሚለውን በቀጣይ እናያለን ማለት ነው so don't forget your homework